ዲጂታል ቲዩቶሪያል ቤተሰቦች ዛሬም በአዲስ ቪዲዮ መተናል። በዛሬ ቪዲዮ የምንመለከተው ውጭ ሀገር ስደት ሀገር ላይ ያላችሁ ወይንም ዲም ደግሞ ብሪታችሁ መታችሁ ምን ልስራ ምናምን ብላችሁ አስባችኋል? እንግዲህ አሁን ያለን ሐሳብ እናካፍላችኋለን። ስለዚህ በዛሬ ቪዲዮ የምንመለከተው ዬተኘው ስራ ነው። ከስደት ዓለም ላይ መተን አዋጭነት ስራ የሚያሰራን ይነውስ ምን ሰርተን ምን ለወጠው ከዛ በኋላ ሚለው ነገር በዛሬ በዚህ ቪዲዮ እንመለከታለን። ግን መጀመሪያ ለቻናላችን አዲስ ሆናችሁም ካላችሁ ሰብስክራይብ፣ ሼር፣ ላይክ ማድረጋችሁን አትርሱ። ይሄ ሚዲያ ዲጂታል ቲዩቶሪያል ባል እንደተነ ነገር ቲዩቶሪያል የተለያዩ ኦንላይን ስራዎችና ስለ ዩቲዩብ አስተማሪ ስለ አድሰንስነት ምናምን ጥያቄ ኮሜንት ላይ አስቀምጡልኝ። በዛሬ ቪዲዮ በዚህ እንጨርሰዋለን ማለት ነው። እንግዲህ እናንተ ወደ ኢትዮጵያ መጣችሁ ዬተኘውን ስራ ለመስራት ፈለጋችሁት ሚለውን እዛ ላይ ቅድ ሐሳብ ማውጣት አለባችሁ። ምሳሌ እኔ ዬተኘው ስራውን ቢዝነስ ብሰራ ወደ እድገት የሚሄደው ከትንሹ ተነስቼ ወደ ትልቁ የቀያየርኳቸው የሚሄደው ስራዎችን ሚለውን ነገር በዚህ ቪዲዮ አብራራላችኋለሁ። ግን መጀመሪያ ቪዲዮ ለሌሎቹ እንዲደርስ ላይክ አድርጋችሁ ግቡ። ሳውዲ አረቢያ የተለያዩ ሀገር የምትኖሩ ሰዎች ምናምን እንዴት ሰርታችሁ ደግሞ ሀገራችሁ ብዙም እንኳን ባታገኙ ወደ ትልቅ ደረጃ እንድትደርሱ የሚገፋፋችሁ ስራ እንዴት እንደሆነ በዛሬ በዚህ ቪዲዮ እነግራችኋለሁ። አሁን ምሳሌ ከሳውዲ አረቢያ መጣን እንበል። ከሳውዲ አረቢያ ስንመጣ ትንሽ ብር ወይ 150,000 ወይ 100,000 እዘን እንመጣ ይችላል። በዛ ብር መጀመሪያ ምን ማስተካከል አለብን? ሶስተኛ ላይ ስቴፕ 3 ላይ ስቴፕ 3 ስንግራችሁ ትንሽ ሱቅ እንከፍታለን። ሸቀጣ እንሸጣለን። እየሸጥን ቀስ እንላለን። እየሸጥን እንሄዳለን አይደል? በሚሸጣት ብር እየሸጥን ነው። ሱቋን እንግዲህ ለማሳደግ ነው የምንታገለው አይደል? እያሳደግን የሆነ ነገር እያሳደስን ቀስ ያለን ስንሄድ አንድም ነገራችሁ ነገር አለ እዚህ ጋር ሸቀጡ ብዙም አዋጭ አይደለም አይደላችሁ። እንግዲህ እናንተን ወደ እድገት ያመራችኋል፣ ወደ እድገት እንድትመሩ ያደርጋችኋል። ያንን አሁን ነግራችኋለሁ። ያንን ሸቀጥ እየሸጣችሁ ኮስሞቲክስ የሴቶች ውበት ሳሎን የሴቶች የሆነ ነገር ዶድረንት፣ ሽቶ፣ ሎሽን ምናምን የመሳሰሉት ቀስ ያላችሁ በእርምጃ ማለት ነው። በእርምጃ ያ እቃ አንድ ብትሸጡ ስንት ነው? 20 ብር 30 ብር ታገኛላችሁ በዛኛው እቃ ማለት ነው። ግን በሸቀጣ ሸቀጡ 2 ብር 3 ብር ነው የምታገኙት ጊዜያዊ ስለሆነ። ስለዚህ በዚህ ኮስሞቲክስ ታሳድሳላችሁ። አባ ምናምን የመሳሰሉትን ቬሎ ቀስ ያለን እናስገባለን። ከዛ ይቺ ሸቀጥ ወደ ትደርሳለች ወደ ሌላ ነገር እስከ ሆቴል መክፈት ድረስ ማለት ነው። በዚህ የተነሳ አሁን ብዙ ከውጭ ሀገር ሰዎች ምንድነው እውቀት ካላቸው በዚህ ለመቀየር ይፈልጋሉ ማለት ነው። ቤተሰቦቼ ግን ያንን በር ይዘን አሁን አንዳንዶቻችን አለ ወይንም ፍቅረኛ ይዘን ባላችን እንደዚህ ካላደረግን ምናምን የምትጨነቁ መጀመሪያ ራሳችን ምን እንመስላለን፣ ራሳችን ምን ነው የሚለውን ነገር ሐሳባችን ውስጥ ማስገባት አለብን። እኛስ ዛኬድን በኋላ የሚጦረን ሰው አለ። እናሳችን አሁን እዚህ ጋር እኛን እንትን ሲሉ ወይ የሆነ ነገር ሽጠው ወይ መሬት አስይዘው ወይ በቃ የሆነ ነገር ሽጠው ነው ምልኩል እንደ ያንን ነገር ታሳቢ ማድረግም እነሱ የሚፈልጉት ምንድነው እኛን የነገ ቀን እነዚህ ልጆቻችን ሊጦሩን ይችላል በሚል አይደለም። እናንተ ደወሳላ ብር አገኝታችሁ መጣችሁ ቶሎ ብላችሁ ሀገራችሁ የሆነ ነገር ከፍታችሁ ለመስራት መታገል ነው። የሰው ሀገር ማሳደግ 10 ዓመት ሰራን ለውጥ የለም 20 ዓመትም ያው ነው። የማዳም ቀሞች የተባላችሁ ነው በቃ። ስለዚህ የራሳችን ትንሽ ነገር ከፍተን በትንሹ እድገት ማግኘት እንችላለን። ቲዩቶሪያላችን በዚህ ነው ቀስ ያላችሁ ማለት ነው። እንግዲህ በትንሽ ሱቅ አሁን ማንንም የሚለወቀው በትንሹ ተነስተን ወደ ከፍተኛ ደረጃ ወይንም ባንዴ የራሳችን እንደዚህ ካላደረገ የሚባል ነገር የለም። ሁሉም ነገር ትግስት ያስፈልጋል። በትግስት በተለይ በንግድ ዙሪያ ምን ሰዎች ባንዴ ከስረና በምን ከስራቱ ትምህርት ነው። በትምህርት አንደኛ ልብ ያስፈልጋል። ድፍረት ልብ ግዙ። የሆነ ነገር ስከፍቱ በቃ ወስናችሁ ቆርጣችሁ ምሳሌ ሳር ይሄ ነገር ካልተሸጠ ብለን መጨናነቅ የለብንም። በቃ አስገብተን ቁጭ ማለት ሰዎች እየፈለጉ ይመጣሉ። ያንን እቃ እየፈለጉ ሲመጡ ምን ይሆናል? ያ እቃ እየተሸጠ እየለመዱት ሰዎች የለም ብለን ከምንሸኝ አለ ብለን ቢያድርሽ አይቅ። ምክንያቱም እነዛ ሰዎች ሌላ ሰው ይዘው ነው የሚመጡት። ይዘው የተከታተሉ አንድ ሰው ይመጣል፣ ለሶስት ሰው ይቀጥላል። ስለዚህ በዛ ሰው እናደርጋለን ቀስ እያልን
ሱቃችን ለማሳደግ እንሞክራለን ማለት ነው። ከትንሿ ሱቅ ጋር ወደ ኮስሞቲክስ ማለት በጣም ያበላ ቤተሰብ የሚያስተዳድር ትልቅ ኮስሞቲክስ ታላችሁ። ከዛ ሱፐር ማርኬት እንሄዳለን። በሱፐር ማርኬት በቀጣይ ቪዲዮ ደግሞ እንመለከታለን። በሱፐር ማርኬት እንዴት አድርጋችሁ እንዳለባችሁ ማለት ነው በቀጣይ ቪዲዮ እንመለከታለን። የዛሬ ቪዲዮ በዚህ በቃ በሌላ ምርጥ ቪዲዮ አገኛችኋለሁ። ጉድባይ ላይክ አድርጉት። ቻናላችንን ለሌሎች አልጎሪዝም እንዲያደርስ ሰብስክራይብ ሼር ላይክ አድርጉ። የዛሬ ቪዲዮ በዚህ በቃ በሌላ ቪዲዮ አገኛችኋለሁ። ጉድባይ ባይ ይመቻችሁ። ላይክ ማድረጋችሁ ጥርሱ። በነገራችን ላይ ውጭ ሀገር ልጆች ምን ሰራ እንማላችሁ ሁሉ በዚህ ቪዲዮ ትማራላችሁ ብዬ አስባለሁ። ይመቻችሁ። በሌላ ባይ